ምናልባት እስኪ ወደዚህ ልጠራውና አዲስ አልበሙን ለማስተዋወቅ ሚኪ 10 ከ10 ይገባሻል አልበሙ ነው። ሞቅ አርጋችሁ ተቀበሉት። ሚኪ እስኪ ወደ መድረኩ አንድ ላይ እናው። ሚኪ ተገናኝታችሁ ታውቃላችሁ? ጊልዶ ሰርቶን ሊያቃል ዘፈን ሚኪ ቆያውን ስፖንሰር እየጠየቀ ነው። ቱታ ገይቷል። ቱታ ስለ 4000 ብር ይገለዋል። 4000 ብር ይገለዋል። አሃ ያልሰራል ቱታ ስለሌለህ ነው። ኖ ቱታ ገይቷል። 4000 ቱታ ገይቷል። 4000 ጎደለኝ። ግማሽ ደርሳለ። ግማሽ ደርሳ። ችግር የለም ቀብዱን። ግን አብራን ሰርታችሁ አታውቁ? አብረን አልሰራንም። ካሁን በኋላ ትሰራላችሁ? ካሁን በኋላ ግን ካለም በኋላ ያው አሁን በረም ሰራለ። አስካስ ይገባሻል። ለማን ነው? ለልጅቷ ነው። ማን ነች? ቆንጆ አይደለች ግን ልቧ አሪፍ ነው። ኦ እና ሰው ላይሆን እያየ ይሄዳል። ግን ሰሙን ነው እያየ የሚሄደው። ወርቁን እኔ ደግሞ አየውና ስትቀርበው ያው ጥሩ የሚሆነው ሰው አለ አይደል? እንደዛ አይነት ሴት ነች። ጥሩ ኢትዮጵያዊ ነች፣ ጨዋ ነች። ስለዚህ 10 ከ10 ይገባታል። አረምከው? ያው አረምኩት እኔ። 10 ከ10 ይገባሻል። ጣፍጦልሻል? ጣፍጦልሻል። ምኑ ነው? ወጥ ከ10 ይገባሻል። ጣፍጦልሻል። ማብራሪያ ይፈልጋል ወይስ? አዎ ህይወት ሲጣፍጥልህ አንዳንዴ ያው የሚገልጸው ሶስት አገኝ ትገልጻለህ። እና ህይወቷ ነው ነው ጥሩ ህይወት ነው የምትኖረውና እሱን ለመግለጽ ነው ህይወትሽ ጣፍጧል ነው የሚለው። ኖት ወጦ አይደለም ያው እሱን አልቀመስ ነው ማለት። ስለዚህ ጣፍጦልሻል። እንደዛ ነው። ሚካኤስ የሶስት ልጆች አባት ነው። እግዚአብሔር ይመስገን። አሁን የመጨረሻዋን ከ10 ቀን ከ20 ቀን በፊት ተወለደች። የማርያም ሚካኤስ ሃሌሉያ ሚካኤስ ትባላለች። የመጀመሪያው ኪሩቤል ነው። ሁለተኛዋ የማርያም ልጅ። እግዚአብሔር ይመስገን። የሶስት ልጆች አባት። ብዙ ጊዜ አትታይም ከልጆች ጋር ነው ጊዜ የምታሳልፈው ማለት ነው? አዎ ስራዬንና ቤቴ ነው ብዙ ጊዜ። ያው ቃሊቲም ስለምኖር ትንሽ ክራውድድም ስለሆነ አትወጣም። ብዙ ጊዜ አልወጣም ከቤታ። አዎ ስለዚህ ከቃሊቲ ተነስተህ ፒያሳ ስትደርስ ስለሚመሽ ስትመለስ አንገተ ነው። አዎ ስትመለስ አንገተ ነው። ያለ አማራጭ እዛው ቃሊቲም ፒያሳ መፍጠር ነው። እውነት ነው። አጥሩ ሐሳብ ነው። አዎ ባንኒን እኔም በነገራችን ላይ ከኔ ሰፈር ወደ ፒያሳ ሲሄድ ይመሻል። አሁን እኮ በማንኛውም ሰዓት የትኛውም ቦታ ክራውድድ ነው በጣም ሜዳ። አዎ በጣም በጣም ስፔሻሊ ክራውድድ። ብዙ ሰዎች የቤት ልጅ ሆነናል። ባትወጣ ይሻላል። ግን ደስ ይላል። አለመውጣት ደስ ይላል። ምን ብዙ ነገር ታስባለህ። ስፔሻሊ ደስተኛ ከሆንክ በቤት ምናምን አሪፍ ነው። እግዚአብሔር ይመስገን። እንደው ቤት አለ መውጣት ወይ ደግሞ እንደዚህ ውጭ ማለት ይሆን? አሁን የዘፈን ግጥሙ ላይ ሳየው በአብዛኛው አድናቆት ነው። አዎ ለምሳሌ 10 ከ10 ይገባሻል፣ ጣፍጦልሻል። ይሄ ቤት ከመሆን የሚመጣ ይመስለኛል። ቤት ከመሆን የሚመጣ ይመስለኛል። አዎ ግን አይ ውጭ ማለት ዘፈኖች ላይ ለምሳሌ አሁን ድሮ ቀረ የሚል ዘፈን አለ። አዎ ሰፈር ስለምትሆን በደንብ አይተዋል። እያንዳንዱ ቤት ሰው በሩን ዘግቶ እንደሚበላ ምናምንና ቤት መሆን ብዙ ነገሮችን እንድታይ አኗኗራችን እንድትቃኝ ይረዳ ይመስለኛል። አዎ ቤት ስትሆን የራስን ሰፈር ብቻ አይደለም የምታየው፣ ሁሉንም ሰፈር ሄደ ማየት ይችላል። ይነዋት ከራስ ጋር ስትሆን ምንድነው ድሮ ያልቀረ ነገር የለም። እኔ ምል በረሃችን ምን ብታየው አሁን እኮ ከ10 ዓመት በፊት እኮ ድሮ ሆኖ ራሱ አሁን ስታወራ ራሱ ዘሩ ምንድነው ዘሯ ምንድነው ብለህ ነው የምታወራው። እንብላ የለም ከአንገት በላይ እንብላው ብዙ ነገር አሁንና በር ዘግተ ነው ፍቅር ፈርተ ነው ምናምን። ኢትዮጵያዊ ደግሞ ፍቅር አይፈራም ብዬ ነው የማስበው። ሙስሊሙም ክርስቲያኑም አማኝ ነው። ዘና ብሎ የሚኖር ትውልድ ነበረ በፊት። ያስረከቡንም እንደዛ ነው። ከዛ እንግዲህ የተጻፈ ነው። ቅድም ላልከው ነገር ደግሞ 10 ከ10 ብቻ ስትሆን ባለ ጊዜ ስታይ ኪሷ ሞልቶ ይዛ በካልቾ የሚልም አለ። ገብተዋል። ከቤት ልክ የምትባረው ነገርም አለ ልፈልግ ይሄን ወርጃለሁ። እንግዲህ 10 ከ10 ይገባሻል አዲሱ የሚካኤስ አልበም አሁን ገበያ ላይ ነው። ከአዲስ አመት መምጣት ከ2012 መምጣት ስናስብ ከምንደሰትባቸው አልበሞች መሀል አንዱ ነው። ሰምተዋል ግልዱ ዘፈኖቹ? ዛሬ ነው ያገኘሁትና ሲዲውን በጣም ወርጃለሁ። እንደውም ሳገኘው በጣም እሱ ያለ አልመሰለኝም ዛሬ እንግዳ እና እየሰማሁት ነው የመጣው ስትል ነው ሰምቼ። አዎ እየሰማው እስከ 3 ትራክ ሰማ። 3ቱም አንደኛ ናቸው።
በተለይ ደግሞ መልእክቱ በጣም አስተማሪ ነው። አሁን ለሶስቱ ዘፈን ከ10 ስንሰጥ ከ10 11 ሰጥ ከበረ ከተገናኘን አይቀር ሁሌም እንደምናረጋው አርጊዋለሁ አላረኩትም ተዳጇን ጨዋታ እንጫወታለን። አቋታላችሁ በያስባለሁ ወረምብ እሺ ለሱ ሰነብ ምቀኛ እንቅልፍ አሳጥቶኝ ያውቃል እንደ ምቀኛ እንቅልፍ አሳጥቶኝ ያውቃል ለነገሩ ሁሉም ኢትዮጵያዊ ምቀኛ እንዳለ ያወቁት እኔ ወያ ወዬ ምርቃት ላይ አይታችኋል ይወፋፋ ይወፋፋ ይያለ ምቀኛ ወይ ገፍ እንደ ቆላ ወፍ ማለት ሁሉም ሰው አለው ማለት ነው ምቀኛ ምቀኛ እንቅልፍ ይነሳል በደንብ እኔ ምናልባት የሱን ባላቀም ኖርማሊ እኔ የኔ ምቀኛ በያሰብኩት ዜማ እየሰራው ይያለ ስልክ ሲደውልብኝ በቃ ያ ትልቁ ምቀኛ ምን ተመስጪ አሁን እየሰራው ይያለ ስልክ ሲመጣ ያሰብከው ሁሉ ይጠፋል እና ያ ግዜ ያን ሰው ምቀኛ ነው ምለው ግን ከልቡ ላይሆን ይችላል ምቀኝነቱ እንዳይቀን ምቀኛ ታሳጣኝ ይባላል ትክክለኛ ማለት እንድትሰሩ ወይም የተሻለ ነገር እንድታስቡ የሆነ አንድን አካል እንደምቀኛ ማሰብ ይጣቀማል ብላችሁ ታስባላችሁ አሁን ለምሳሌ እኔ ምቀኛ ሆዴ ነው እንዴ እንዴ ሲለኝ ሮጣለሁ ይሆናል ምለው በዛ ነው እንዴ ብለ ታስበ ታቃለ እሱ ከሆነ እንት ነው የሚሆነው ፍክክር ወይም ይሆንብኛል እና እንደዛ በዛ አንግል አላየውም ምቀኛ ማን ነው ስቱዲዮ እየሰራው አንዳንዴ ረጅም ሰዓት በስልክ የሚያወራኝ ሰው ሊሆን ይችላል ድንገት አንስቼ ወይ አጭር መልእክት ላወራ አንስቼ እንደዚህ አንድ ተመልሼ ልደውልልብየው ሁለት ቀን ብሎኛል ላይገርማችሁ ምን ሆነ ማለት ነው ስለዚህ ምቀኛ ማለት ስራ የሚያስተጓጉል ነው አንዲስ ታስረዳው ወይ ካልተረዳኝ በቃ ወርት ይሄ ሰውዬ በቃ መቀጠል ምቀኛ ምን ወይ ምቀኛ በውሻ ተነክሻ ቃለሁ የት ሚኪ ናዘይተ በልጅነቴ ነው ውሻ ሲሮጥ ያው ስትሮጥ አይወድም ያው እሱ አላቀም እኔ የሮጥኩት ለካ ከሱ በታች ነውና በጣም አሳዶ ጀርባዬን ነክሶኛል በልጅነቴ አሁን ማለ አይ አሁን በጣም ነው ውሻ መወደው ውሻ ወዳለው አይ ውሻው አይ እንዴ ማድረሻ ግን ተነክሻ አላቀም ማርፌቶ ተወጋ አይ ደግነቱ የሚከተብ ውሻ ነውና ስለዚህ ቁስሊን ብቻ ነው ቴክሪ የተደረገው ተፈጽሞ የኔ በፍጹም ምን ውሻ በጣም ውሻ ፈራለው አንድ ጊዜ ሊነክሰኝ ሲመጣ አዙሮኝ እንተኛው ከዛ ተቶኝ ሄደ ከዛ ጋጣሚ እጪ ሄዳል ተረከ ጥያቄን በደንብ ባልሰማም ውሻ ነው ጅብ ነው ይሁን በቃ አዙሮኝ ተኛው ለዛውም እኮ ትንሽ ውሻ ነው የቤት ትንሽ ታው እንጂ እሱ ትልቁ ቢሆን እኮ ከባድ ነው ቁማር ተጫውቼ አቃለው ማንዴ ብቻችሁን አይደላችሁ ማይዋት ያው ለሱ አይደለም እናዘዘው የምን ቁማር የኔ እንትን ምንድነው ካርታ እንወዳለን ካርታ በፊት سنጫውት ጫውታው እንዲያመር ገንዘብ سنናሲዝ ያው ጫውታው በጣም በሲሪየስ ይጫውት ከዛ سنል እንጫውት ነበር እኔ እንኳን ካርታ አልችልም በተፈጠሮ ግን የእንትን የፒቲ ኳስና ይሄ እንደዚህ እንት ድብ የሚባል ነገር እሱና ፒቲ ጎል ከፍተ አዎ በጥሩ ብር ነበር እንደዚህ እየቆረጠ ምናገባው ምናምን ነበር በጥሩ ብር ነበር እንቻው ስለዚህ ቁማር ያ ሳንቲባል ቁማር አስቀያሚ ነገር ነው በረግራችን ላይ ቁማር አሁን ልቅሶ ቤት ካርታ አለ አይደለ የሆነ አንድ ጓደኛችን አባቱ ሞተው ሄደን በጣም በትልቅ ገንዘብ ስንባባል ሰው አዘን ላይ ሆኖ ሰው ይበላል አባቱ ሞተው ድንገት የተጫወተ ሰው ሲገባ አባቴ አባቴ ወራድ እንጂ ሰው እንደገና ይመጣል አባቴ አባቴ ያለ ይበላል እና መጨረሻ ላይ ጠቅላይ ሁሉን በላና አንድ ጓደኛችን ማን በላሉ አለው አዘጋጁ ሀገር በላለ አዘጋጁ ሀገር በላ አዘጋጁ ሀገር በላ አዘጋጁ ሀገር በላ